ሰላም ሰላም ጤና ይስጥልኝ ተከብራችሁ ኩራን ዩቲዩብ ቤተሰቦች ባላችሁ በእግዚአብሔር ሰላምና ፍቅር ከእናንተ ጋር ይሁን ይያልኩ አስቸነን ከያራሳ ዜና ለዛሬ አዘጋጀውላችሁ መረጃ ይዤ ብቅ ብያለሁ እስከመጨረሻው ድረስ ተከታተሉኝ ኩራን አድማጮች ለዛሬ ካዘጋጀውላችሁ መረጃዎች ማከል የአዲስ አበባ ከተማ ካቢኔት ህግ ወጥ የመሬት ወረራ ባለቤት አልባ ህንጻዎች የኮንድምንየም ቤቶች የቀበለ መኖሪያ ንግድ ቤቶች አስመልክቶ ውሳኔ አስተላልፏል የአዲስ አበባ ከተማ ካቢኔት ባካሄደው መደበኛ ስብሰባ ህገወጥ የመሬት ወረራ ባለቤት አልባ ህንጻዎችን የኮንዶሚኒየም ቤቶችን የቀበሌ መኖሪያና ንግድ ቤቶችን አስመልክቶ በጥናት የተገኘውን ግኝት ላይ ውሳኔውን አስተላልፏል። የከተማው ካቢኔት ዛሬ ባካሄደው መደበኛ ስብሰባ የለውጥ አመራሩ ዘረፋና ሌብነትን ለመታገል በገባው ቃል መሰረት ምንም እንኳን ቢዘገይም የነዋሪው ቅሬታ መነሻ የሆኑ ጉዳዮችን በመለየት በገለልተኛ አካልና በተጨባጭ ጥናት ላይ በመመርኮዝ ማጣራቱ ይታወቃል። የተደረገው ጥናት ግኝት መነሻ በማድረግ መወሰድ አለበት ባሉት እርምጃ ላይ አጽንኦት ሰጥቶት ተወያይቶበታል። በጥናቱ የተገኙ 322 ባለቤት አልባ ህንጻዎች የከተማ አስተዳደሩን እንዲወርስና በግልጽ ጨረታ ተሽጠው ገቢ ለህዝብ ልማት እንዲውል በጎት መንገድ ተያዙ ባዶ ግዝግ የሆኑ የተቀመጡ 221695 ኮንዶሚኒየም ቤቶች ለ1997 ተመዝጋቢ የሆኑ በቋሚነት እየቆጠው ላሉ ነዋሪዎች በጣ እንዲተላለፍ የቀበሌ መኖሪያ ቤቶችን አስመልክቶ በጎት የተያዙ የመኖሪያ ቤቶች ግልጽ የሆነ መስፈርት ወጥቶላቸው ለድሆች ለአቅመ ደካሞችና ለተለያዩ ችግር ለተጋለጡ የከተማ ነዋሪዎች እንዲሰጥ የቀበሌ ንግድ ቤቶች በጎት ከያዙ ቤቶች አስለቅቆ ለስራ አጥ ወጣቶች በጣ እንዲሰጥ ወስኗል። ይህ እስኪከናውን ታግደው ባሉ እንዲቆዩ ለፌደራል ሰነዶች ማረጋገጫ ውሳኔው ማሳወቅ እንዳለባቸው ካቢኔው ባቀረበው አጀንዳዎች ላይ በሰፊ የተወያይቶ ሲሆን ይህን ችግር እና ስርዓቱ አልበኝነትን ከለውጡ በፊት ከ1997 ጀምሮ የተፈጸመ በመሆኑ ወደፊት እንዳይደገም በጥናት እንደሚሰራ ነው። ተጠያቂነትን እንዲያረጋግጥ የተላለፈውን ውሳኔ ከተማው አቃቢ ህግ እየተከታተለ ሪፖርት እንዲያደርግ መወሰኑ ከአዲስ አበባ ፕሬስ ሴክሬተሪ ያገኘነው መረጃ ያመለክታል። ክቡራን አድማጮች ከዚህ ቀጥዬ የአዲስ አበባ ከተማ ካቢኔ ለመምህራን ያከፈል የነበረውን የቤት አበል ከብር 850 ወደ ብር 3000 እንዲሻሻል መወሰኑን ይዘላቸው መጥቻለሁ። የአዲስ አበባ ከተማ ካቢኔ ለመምህራን ይከፈል የነበረውን የቤት አበል ከብር 850 ወደ ብር 3000 እንዲሻሻል መወሰኑ ተገለጸ። የከተማ መስተዳደሩ ካሁን በፊት በከተማ ትምህርት ቤቶች ለሚያስተምሩ መምህራን 5000 መኖሪያ ቤቶች ማቅረቡ ይታወሳል። ሁሉም ለሁሉም መምህራን በፍጥነት ቤት ማዘጋጀት ባለመቻሉ ለሁሉም መምህራን 3000 ብር የቤት አበል ክፍያ እንዲከፈላቸው የከተማ አስተዳደሩ ካቢኔ ዛሬ ውሳኔ አስተላልፏል። ካቢኔው በተጨማሪም የከተማ የቦታ ደረጃና የመሬት ሊዝ ዋጋን አስመልክቶ በጥናት የቀረበለትን የውሳኔ ሐሳብ አጽድቋል። በአዲስ አበባ ዩኒቨርሲቲ ያጠናው ይህን የመነሻ ሐሳብ ከአሁን በፊት የከተማ ቦታ ደረጃ 14 የነበረውን ወደ 18 ከፍ እንዲል እንዲሁም የሊዝ መነሻ ዋጋ በ18ቱ የቦታ ደረጃዎች ተጠንቶ መቅረቡ ነው የተገለጸው። የጥናቱ ዋና ዓላማ በዝቅተኛ ሁኔታ ኑሯቸውን የሚመሩ ዜጎችን እንዳይጎዱ ኢንቨስትመንትን ለማበረታታት ባለሀብቶችን ወደ ኢንቨስትመንቱ እንዲገቡ ለማድረግ ህብረተሰቡ ተጠቃሚ እንዲሆንና ልማትን ለማፋጠን የሚረዳ መሆኑን ተገልጿል። ጥናቱ አጠቃላይ የከተማ አስተዳደር በተለያዩ አግባብ የሚያወጣቸውን ወጪ መነሻ በማድረግ በሰንሰው መንገድ እንዲጠና በመደረጉ ባለፉት 2 አመታት መሬት በመደባ ብቻ ይሰጥ የነበረውን አሁን ግን በመደባ በጨረታም ለመስጠት ያስችላል ነው የተባለው። ነባር ይዞታዎች ሰነድ አልባ ቦታዎች ቀድሞ ባለው መመሪያ 11/2004 የሚስተናገዱ ይሆናሉ በማለት ካቢኔው መወሰኑን ከአዲስ አበባ ከተማ ፕሬስ ሴክሬተሪ ያገኘነው መረጃ ያመለክታል። ክቡራን አድማጮች ከዚህ በመቀጠል የአፍሪካ ህብረት ተጨማሪ 400 ሚሊዮን መጠን ያለው የኮሮና ቫይረስ ክትባት እንደሚያቀርብ አስታውቋል። የአፍሪካ ህብረት ለአባል ሀገራቱ የሚሆነው ተጨማሪ 400 ሚሊዮን መጠን ያለው የኮሮና ቫይረስ ክትባት እንደሚያቀርብ የአፍሪካ በሽታ መከላከያና መቆጣጠሪያ ማዕከል ሲዲሲ አስታወቀ። የማዕከሉ ዳይሬክተር ጆን ኒከን ጋሶንግ ክትባቱ የሚገኘው የኦክስፎርዱን አስትራዘኒካ ቀምር በመጠቀም የክትባት ከሚያመርተው ሴርም ከተሰኘ የህንድ ተቋም ነው ብለዋል። ህብረቱ ከዚህ ቀደም 270 ሚሊዮን መጠን ያለውን የኮሮና ቫይረስ ክትባት
ለአባል ሀገራቱ እንደሚያቀርብ መግለጹ ይታወሳል። ያሁን 400 ሚሊየን መጠን ያለው የኮሮና ቫይረስ ክትባት ሲታከልበት ለአባል ሀገራቱ መልካም ዜና መሆኑን ነው ዳይሬክተሩ የገለጹት። አፍሪካ 70% የሚሆነው ህዝቧ የመከላከል አቅም ለማዳበር 1.5 ሚሊየን መጠን ክትባት እንደምትፈልግ የተገለጸ ሲሆን ለዚህም ከ7 እስከ 10 ሚሊየን ዶላር ያስፈልጋል ተብሏል። የአፍሪካ ህብረት ከዚህ ቀደም የአፍሪካውያን ከሚያዝያ እስከ ሰኔ ባለው ጊዜ ውስጥ ቢያንስ 50 ሚሊየን መጠን ያለው ክትባት እንደሚያገኙ መግለጹ ይታወሳል። እስካሁን ከአባል ሀገራት መካከል ሞሮኮ፣ ግብጽ፣ ሲሼልስ እና ጊኒ ዜጎቻቸውን መከተብ ጀምረዋል። ኢቨንት እንዳለ ክብራን አድማጮች የሱዳን በአባይ ወንዝ ላይ 18 ኪሎ ሜትር ቦይ በመስራት 170 ሺህ ሄክታር መሬት በመስኖ ልታለማ ነው። ሱዳን በአባይ ወንዝ ላይ 18 ኪሎ ሜትር የሚረዝም ቦይ በመስራት 170 ሺህ ሄክታር መሬት በመስኖ ልታለማ መሆኑ ተገልጿል። በሰሜን ምስራቅ ሱዳን ኑቢያ በረሃ እጅግ ሰፊ በረሃማ ስፍራ ዳል ግሩፕ የተሰኘ ድርጅት በመስኖም ለማልማት እየተንቀሳቀሰ እንደሚገን ፋይናንሻል ታይምስ ዘግቧል። የዳል ግሩፕ ሊቀመንበር ኦስማን ዳውድ እንደሚያስታውቀው አካባቢው በረሃኑ ነገር ግን አረንጓዴ በመቀየር ላይ እንገኛለን ብሏል። የአባይ ወንዝ አለን፣ ሌሎች በርካታ ወንዞች አሉን፣ የዝናብ ውሃ በተመሳሳይ ያለን ያሉት ሊቀመንበሩ በዓለም ላይ ሜዳማ ሀገር አለን ብለዋል። አቡ ሀማድ በተሰኘው የሱዳን አካባቢ በ225 ሚሊዮን ዶላር ወጪ ድርጅቱ ከዱባይ ሮያል ግሩፕ ጋር በጋራ በመሆን የመስኖ ልማቱን እንደሚሰራ ተነግሯል። ከአባይ ወንዝ 10 ኪሎ ሜትር ቀጥ ላይ ለሚለማው እርሻ 18 ኪሎ ሜትር ቦይል በመስራት ከአባይ ወንዝ ውሃ እንደሚስብ ነው የተገለጸው። ክብራን አድማጮች ለዛሬ ያዘጋጀውላችሁ መረጃዎች እንዲህ ይመስላሉ። በአዲስ መረጃዎች ተመልሼ ብቅ እላለሁ። ባላችሁበት እግዚአብሔር ሰላምና ፍቅር ከእናንተ ጋር ይሁን እያልኩ ሰላም ቆዩኝ።